ሲባነ ኢባቲል ቆዳዮ ኢየሱስ ዩላሲ ኦበይን በየዮ እደናዩ ኮዛ ኢዋየስ ስቶዮ ይጎከን ሞአቴ ወረም ጋቦ ሞዮ ይግዱ አይላቴ አይላቴ ይግዱ አይላቴ አይላቴ እስሮሰን ወሽዋን ማራቴ ይግዱ አይላቴ አይላቴ ይግዱ አይላቴ አይላቴ የሰሹ ኢየሱስ አንማራቴ ኢየሱስ አንማራቴ ኢየሱስ አንማራቴ ኢየሱስ አንማራቴ ኢየሱስ አንማራቴ ሎንዞ ሞዩኮ አንማራቴ ኢየሱስ አንማራቴ ካሎ ቶዩኮ አንማራቴ ኢየሱስ አንማራቴ አንዮ ሞዩኮ አንማራቴ ኢየሱስ አንማራቴ ኢኮ ቶዩኮ አንማራቴ ኢየሱስ አንማራቴ ኢያፍሱኮ አንማራቴ ዮዩኮ አንማራቴ ኢየሱስ አንማራቴ ዮ ሞዩኮ አንማራቴ ኢየሱስ አንማራቴ ባጂሎ ጆጃቴ እንነ ማዮኮ ማይቦ ሸይጣኒ ባጣያለ ባካ በትትተዩለስ አንማይን በጆሞ ካውኮ እዳኒ ከረፋላቺ ካሾለነዮ የጁሙዋዋይ ጀሎታዶዮ ካባልከደማ አትምሊራሜ ኮርዋሮ አኔ ሶዶም ኪናሜ ከረፋላቺ ካሾለነዮ የጁሙዋዋይ ጀሎታዶዮ ካባል ገደማ አትምሊራሜ ኮርዋሮ አኔ ሶዶም ኪናሜ ኢዋሽታ ዘማነ አማንታ ካምከኒ አጓቱ ማቴ ካበም ዮኮኪ ኢየታቆዛዮ ኢንዋወጁኮኪ ኢየሱስ ባላነተ ወሽዳኖኮኪ ኪወሽጋጋምቢም ዋህታቴዮ ኢወሂደስም ዋዱማቴዮ ካይከምኪካ ኩዋላኦኮ ወሽለሳንቾ ይከምሳደበሱኩ ኪወሽጋጋምቢም ዋህታቴዮ ኢወሂደስም ዋዱማቴዮ ካይከምኪካ ኩዋላኦኮ ወሽለሳንቾ ይከምሳደበሱኩ Amada Yesusa Orenwaro moyo bada mahabusa Esenare choyo kabalam kaoko Enakos wororo afonem kurako Ea ikatan wakeno moyo Enakos bada laswaro moyo Kae aneyo ichaku kanki Esenem yoko iwa ikange Ea ikatan wakeno moyo Enakos bada laswaro moyo kae aneyo ichaku kanki esenem yoko iwai kange kabalche bane ibatil kodayo yesus yulasi obeyin peyoyo edenayo koza iwai esistoyo igoken moate orem gapo moyo igdu ailate ailate igdu ailate ailate Esro sen weshwa anmarate ikdu ailate ailate ikdu ailate ailate Esro shukesusi anmarate Jesus anmarate Jesus anmarate Jesus anmarate Jesus anmarate Lonzo moyuko anmarate Jesus anmarate Kalo toyuko anmarate Jesus anmarate Ario moyuko anmarate Iko toyuko anmarate Jesus anmarate Iyafisuko anmarate Jesus anmarate Upoyoyuko anmarate Jesus anmarate Ani omoyuko anmarate Jesus anmarate Anmarate Jesus anmarate
የተወደዳችሁ እግዚአብሔር ቤተሰብ እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይባረክ። በመዝሙሩ እንደተባረካችሁ ተስፋ አደርጋለሁ። የእግዚአብሔር ስም የተባረከ ይሁን። ከዚህ በኋላም አዳዲስ መዝሙሮችንና የድሮ የተሰሩ መዝሙሮች አሉ እና አንዳንድ እያደረኩኝ እንደዚህ ወደ እናንተ አደርሳለሁ። ከዚህ በኋላ በአዲስ መዝሙርም በየጊዜ በየሰዓቱ ከእናንተ አንለያይም ማለት ነው። እግዚአብሔር በረዳን መጠን መዝሙሮችን ወደ እናንተ እያቀረብን እናንተም ስትባረኩ ማየት ምኞታችን ነው። ስለዚህ በሚገርም ሁኔታ ኢየሱስን በመምጣቱ ወይም የኢየሱስን መምጫ እንደቀረበ አውቃችሁ ልክ እኛን እንዳያችሁ በመንገድ ዳር ወንጌል ስርጭት አገልግሎት ላይ ነን ያለ ነው። ስለዚህ እንደዚህቹ ወንጌል ስርጭት እየወጣችሁ የእግዚአብሔርን ቃል በየስፍራ ምንም ሳትፈሩ እንድትሰብኩና እንድትናገሩ ይሁን። ስለዚህ ይሄን አበረታታችኋለሁ፣ ምክንያቱም ይሄን ፒክቸሮችን የሚለጥፈው ትርጉም ስላለ ነው። ለኔ ወንጌል ስርጭት ዓለሜ ነው፣ ህይወቴ ነው። ስለዚህ እናንተም እንደዛ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ስለዚህ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ግን ለምንድን የእግዚአብሔር ኃይል ነው ይላል የእግዚአብሔር ቃል። ስለዚህ ከዚህ ሰዓት ጀምሮ በሚትኖርበት ቦታ ሁሉ የእግዚአብሔር ኃይል እናንተ ላይ በሚገርም መጎስና በሚገርም ክብር ይሙላባችሁ እና እወዳችኋለሁ። ሼር ሰብስክራይብ በማድረግ ለብዙ ሰዎች መልእክቶቻችንን እያደረሳችሁ የተገኛችሁ እግዚአብሔር ዘመናችሁን ይባርክ። ከዚህ በኋላም ደግሞ እንደምታደርሱ ሼር እንደምታደርጉ አልጠራጠርም። እግዚአብሔር ህይወታችሁን፣ ዘመናችሁን፣ እድሜያችሁን በሚገርም ሁኔታ ይባርካችሁ። ስለዚህ በሚገርም መጎስና በሚገርም ክብር ባላችሁበት ስፍራ ሁሉ ሆናችሁ የእግዚአብሔርን ወንጌል ለማሰራጨት እንዳታፍሩ ብዬ እናገራለሁ። አያሳፍርም፣ ኢየሱስ ስሙ አዳኝ ነው።